በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባት ሆይ እናመሰግናለን፣ በሰላም በጤና ይጠብቀን። አቤቱ የዋህና ደግ አባታችን ምስጋና ይገባል። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግናለን። አቤቱ ጸሎታችንን የምትሰማ ደግ ቅዱስ፣ በጸሎታችን እንድናስባቸው የለመኑን ሰዎች ሁሉ እንድታስባቸው እንለምንሃለን። በተለይ በዚህ ሳምንት ደግሞ ትዳር መያዝ የፈለጉ ያንተን እጅ የሚጠብቁትን እንድትጎበኛቸው እንለምንሃለን። ሴቶችንም ወንዶችንም ቤት እንድትሰራላቸው፣ ቅዱስ ኑሮ እንድታቆምላቸው፣ አንዳንዶቹ ደግሞ ፈቃድን ለማወቅ ተቸግረው ግራ የሚጋቡትንም እንዲሁ ቅዱስ ፈቃድ እንድትሰውቃቸው እንለምንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስም በእርሱ ያለ ክብር ለአንተ ለአብ እንዲሁ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። የተወዳችሁ የእግዚአብሔር ልጆች በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ ሁላችሁም እንደምንቆያችሁ፣ ሁሉን የሚችል አምላክ መድኃኒታችን ከሰማይ አባቱ ከአብ ከሕያው መንፈሱ ጋር የተመሰገነ ይሁን። እንግዲህ እግዚአብሔር ልጆች እግዚአብሔር ቃል ምን ይላል? ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ለነፍሱስ ቤዛ ምን ያቀርባል? ይላል ማቴዎስ ወንጌል ምዕራፍ 16 26 ላይ ትምህርቱ የጌታችን ትምህርት ነው። የጌታችን ትምህርት በየጊዜው በየወቅቱ ትርጉም የሚሰጥ ባደግንበት ልክ የገባን የሚመጣ ዛሬ ስላልገባን ቃሉ ልክ እንዳይደለ ወይ ዛሬ ስላልተረዳ ነው መጽሐፍ ቅዱስ አጠቃላይ የማይገባ አርገን እንዳናስበው፣ የጌታችን ቃል በየዘመናቱ ለሚያድጉ ክርስቲያኖች፣ ክርስቶስን እስከ መምሰል ድረስ ለሚያድጉ ክርስቲያኖች በጣም ትልቅ መልእክት ነው እና ዛሬ ያልገባን ነገ ይገባናል። እድሜያችን ሲበስል በህይወትና ፈተን በህይወት ምድረ በዳው ስንማር የሚገቡን ብዙ ሀሳቦች አሉ። አሁን እዚህ ጋር ጌታችን የሚያስተምረን በዚህ ዓለም ወረት፣ በዚህ ዓለም ገንዘብ፣ በዚህ ዓለም ጥረት እየተሳካላችሁ ላላችሁ ሰዎች፣ ሰርታችሁ ለምትገቡ ሰዎች፣ ለፍታችሁ ለምታድሩ ሰዎች፣ እውነት ለመናገር እንደ ሰው ለማትለምኑ፣ እንደተቸገረ ሰው ለማት የሰው እጅ ለማታዩ ሰዎች የቀረበ መልእክት ነው። አንደኛው ሀሳብ ይህ ሀሳብ ነው። አሁን እኛ ሰዎች ብዙ ጊዜ በመሰረታዊ ፍላጎታችን ስንደላደል ነፍሳችንን ወይም ሰማያዊውን ነገር ቸል ማለት በቃ የመዛል ድካም ይመጣብናል። ስጋችን ሁልጊዜ ሲመቸው ደስታን ይፈልጋል፣ እውቀትን ይፈልጋል፣ ቸልተኛ ይሆናል። መለኮታዊ እርዳታ እንደሚያስፈልገው ይረሳል። በዚህን ጊዜ ነፍሳችን ትጎዳለች፣ ጉዳት ውስጥ ትወድቃለች። ያ ጉዳት ደግሞ ይሰማናል። ጉዳቱ ነፍሳችንን ጭምር ሊያሳጣን የሚችል ነው እና በዓለም ላይ ከምንቀበለው ስኬት ወይም ከምናገኘው ጥሩ ውጤት ጋር የእግዚአብሔር ፍቅር በልባችን ወንበር ላይ መቀመጡን እያረጋገጥን መኖር አለብን። የእግዚአብሔር ፍቅር በልባችን እንዳለ የምናውቀው ለእግዚአብሔር ባለን ፍላጎት መጠን ነው። ቃሉን ለመስማት በየቀኑ መተጉ ሰዎች የሆነ ቀን ሰዓት ስራ በዝቶባችሁ፣ መዝናናት በዝቶባችሁ፣ ወይ የስራ ጉዳይ ይዟችሁ የምትተዉት ከሆነ ደግሞም ተታችሁት ካደራችሁ ደግሞም የተዋችሁት ካደራችሁ ልባችሁ ላይ ምን እየተፈጠረ ይመጣል? ድንዛዜ ይፈጠርባችኋል። ስለዚህ የእግዚአብሔር ፍቅር ከልባቸው ቀስ እያለ የበረደ ይመጣል። ለምን? የፍቅሩን እሳት የሚያራግበው እግዚአብሔር ቃል ነው፣ በየቀኑ የምትሰሙት ቃል ነው። ያ ደግሞ እግዚአብሔር ቃል ስለነፍሳችሁ ዋጋ እንዲኖራችሁ ያደርጋችኋል። ስለ መንፈሳዊ ማንነታችሁ ሰው ዘላለማዊ ማንነቱ መንፈሳዊ ማንነቱ ነው። ስጋዊ ማንነታችን የሚቆየው 70 እና 80 ዓመት ነው። ለዚህ ነው ዳዊት የሰው ልጅ እድሜ ቢበዛ 70 ነው 70-80 ነው። በጋብቻ ስርዓት ባልና ሚስቶች ሲፈራረሙ 80 ፈረሙ የሚባለው ለዚህ ነው። 80 ዓመት ኑሮ ነው፣ በቃ ኪዳን ነው። የ80 ዓመቱ ኑሮ የዘላለም ኑሮውን ጭምር የመውሰድ አቅም ስላለው የ80 ዓመቱ ስኬት
የዘላለሙን ስኬት ይወስድበት ስለሚችል ነፍሳችንን ማትረፍ መቻል አለብን። ሁልጊዜ ስንሰራ ስራ ሁሉ ይትርፋለሁ። ትምህርት ቤት ስትሄዱ ለማትረፍ ትሄዳላችሁ። ለመነገድ ስትወጡ ለማትረፍ ትወጣላችሁ። ውጭ ሀገር ስትሄዱ ለማትረፍ ትሄዳላችሁ። መንፈሳዊ አገልጋዮችም ለመስበክ ስትወጡ ለማገር ስትወጡ ለማትረፍ ትወጣላችሁ። ግን ይሄ አገልግሎት እናንተን ማትረፍ አለበት፣ ነፍሳችሁን ማትረፍ አለበት። ራሱን ይዞት እየሄደ ገንዘቡን ሰብስቦ ቢያመጣ ብዙ እውቀት ቢኖረው አሉ በተባሉ ትላልቅ ዓለም አቀፍ ተቋማት ውስጥ ቢሰራ በጣም ትላልቅ የቢዝነስ ካምፓኒዎችን ቢመራ ብዙ ገንዘብ መቁጠር የሚችል ሰው ቢሆን ምንም አይነት ጥቅም የለውም ነው የሚለው ጌታ። ነፍሱን በውስጡ መንፈሳዊ ማንነቱን ዋጋ ከልክሎ የመንፈሳዊ ማንነቱን ፊት ነስቶ ለዚህኛው ዓለም ብቻ የሚተጋ ሰው ምንም ዋጋ የለውም። ስለዚህ ምንም ዋጋ ለሌለው ኑሮ መኖር የለብን፣ ዋጋ መክፈል የለብንም። ይሄ ማለት መማር የለብንም፣ መስራት የለብንም፣ ትልቅ ቦታ መቀመጥ የለብንም ማለት አይደለም። እዛ ጋር ግን ስንሆን ዘላለማዊነታችንን ግን ይዘን መሄድ አለብን። አንድ እጃችን የኛውን አንድ እጃችን ነኛውን ይዞ መሄድ አለብን። አያችሁ፣ ስኬታችን ሊበላን ይችላል። የሰው ልጅ ስኬቱ የሚበላውን ያክል ምቾቱ የሚያቀልጠውን ያክል መከራና ፈተና ያቀልጠው። እንደውም መከራ ሰውን ጀግና ነው የሚያደርገው ልብ ካለው። ብዙ ጊዜ ሰዎች ሲራቡ፣ ሲጠሙ፣ ሲሰደዱ፣ ጠላት ሲበዛባቸው ብዙ የህይወት ጥበብ እየተማሩ ይመጣሉ። የልብ ስፋት ያገኛሉ። ምንም ካልሆኑ ተመችቷቸው ከኖሩ ሰዎች አንጻር እነዚኞቹ የተሻለ ናቸው። ቅዱስ ዳዊት ስርዓትን እማር ዘንድ ያስጨነከኝ መልካም ሆነልኝ ይላል። ዳዊትን እግዚአብሔር መንገዱን በሾክ እያጠረን ያስተማሩ። እንደዚህ አይነት ሰዎች የተሻሉ ናቸው። ግን ስኬትና ምቾት ሲመጣ፣ ትርፍ ሲበዛ ተጠንቅቃችሁ መኖር አለባችሁ። ቤተሰቦች ተጠንቅቃችሁ መኖር አለባችሁ። ምን አይነት ሁኔታ ነው ያላችሁት? እስቲ የምትሰሙ ቤተሰቦች፣ ጥሩ ኑሮ የምትኖሩ መግዛት የምትችሉ በቀላሉ ነፍሳችሁንስ ትገዛላችሁ? አለች ለነፍሳችሁ የሚሆን በቂ ነገር አላችሁ? የምትፈልጉትን ትገዛላችሁ? ማንንም መዳት ትችላላችሁ? በጣም ውድ ልብስ ትሸፍናላችሁ ገላችሁን በውድ ልብስ? ጥሩ ማዕድ ላይ ናችሁ፣ ግን ህይወታችሁ አለች ወይ? አለች ወይ? ያ ደግ እረኛ ከፊት ለፊታችሁ ተስሏል ወይ? ያ ፈላጊያችሁ ኢየሱስ ክርስቶስ በእናንተ ቢሮ ይመላለሳል ወይ? በእናንተ የሥራ ቦታ አለ ወይ? ቦታና መብት አለ ወይ? በልባችሁ መጠየቅ ያስፈልጋል። ዓለምን ሁሉ ብትገዙ፣ ዓለምን ሁሉ ብታተርፉ፣ ነፍሳችሁን ብታጎድሉ ምንም ጥቅም የለውም። ጥቅም የሌለው እረብ የሌለው የኑሮ መንገድ እንዳትከተሉ፣ እግዚአብሔር ልጆች እንዳትከተሉ። ህይወት ያለ ፀሐይ ብርሃን እንደማይሆን ሁሉ ምድር ላይ ያለ ህይወት ያለ እግዚአብሔር ያለ ንጉሳችን ያለ ብርሃናችን ያለ ኢየሱስ ክርስቶስ ህይወት ማለት ሲኦል መሆኑን አትርሱ። ደርሶባችሁ እንዳትማሩ። ምንም ነገር ኑሯችሁ፣ ምንም ነገር ሰብስባችሁ፣ ምንም ነገር ተቀምጣችሁ የነፍሳችሁን ጥያቄ መመለስ ካልቻላችሁ ይህ በጣም አስገራሚ ነገር ነው። ብዙ ሰዎች እንደዚያ ናቸው። ብዙ ሰዎች መቼም እኔ እንደ ካህን የብዙ ሰዎችን ነፍስ አዳምጣለሁ። በጣም ብዙ ነገር ማድረግ ይችላሉ። ልጆቻቸውን ውጭ ሀገር ሄደው ማስተማር የሚችሉ ኢትዮጵያ ውስጥ ያሉ የፈለጉትን ነገር መግዛት የሚፈልጉ የትም ሀገር ሄደው ተዝናንቶ መምጣት የሚችሉ የትም ሀገር ሄደው መታከም የሚችሉ ሰዎች ስነ ልቦ ናቸው። መንፈሳዊ ህመማቸው ግን ከልክ በላይ ከብዶባቸው ታገኛለህ። እጅግ ተወሳስቦባቸው ጌታ ሰው ዓለምን ሁሉ ቢገዛ ነፍሱን ባያተርፍ እንጠቅመዋል የሚለው ለእንደነዚህ አይነት ሰዎች ነው። አንደኛ። ሁለተኛ ምንም ለሌላቸው ለተራቡ ሰዎችም ጭምር ነው። ላላቸው ብቻ ሰው ለሌላቸውም ጭምር ነው። የሌላቸው ሰዎች የቸገራቸው ሰዎች እንጀራ ፍለጋ የትም ይገባሉ፣ የትም ይገባሉ። ነፍሳቸው ሸጠው የሚያድሩ አሉ። ክብራቸውን የሚጥሉ አሉ።
ማተማቸውን የሚበጥሱ አሉ። ለክርስቶስ ያላቸውን ቁርጠኝነት የሚጥሉ አሉ። አንዳንድ እህቶች ሀብታም ሙስሊሞች ወንዶችን ማግባት ይፈልጋሉ። በተለይ አረብ ሀገር ያሉ አንዳንድ ሰዎች እሱም ባገባው ቀን ይወጣልኛል፣ እናቴ ቤት ልሰራ ትችላለሁ፣ ለአባቴ እንዲያደርግለታለሁ ይላሉ። አደንቃለሁ ለቤተሰቦቻቸው ያላቸውን ፍቅር፣ ራሳቸውን ሰውተው ያንን ችግር ለመፍታት ሲሞክሩ ማለት ነው። ግን ሞተው ነው። ልጄ አጥንቱን ሰብሮ ለእኔ ቤት እንዲሰራ አልፈልግም፣ በሞት ነው የምመርጠው እንደ አባት። እናትም ብትሆን ልጇ እሳት ውስጥ ገብቶ እየጨሰ እንዲበራላት አትፈልግም። እሷ ምንድን ነው የምትፈልገው? ነፍሷን አታ ሞታ ከዘላለም ህይወቷ ከሞተላት ከክብሯ ከማይረጓ ከአክሊሏ ከክርስቶስ ተለይታ ለእናት ቤት መስራት ልክ አይደለም። እናት በጭራሮ ውስጥ ኖራ ብትሞት ይሻላል። ሰው ዓለምን ሁሉ ቢገዛ ነፍስን ባያተርፍ ይጠቅማል። እህቶች የምትቀበሉት ወርቅ የምትቀበሉት የዚህ ዓለም ወረት የሚወስድባችሁን ነገር ከበለጠ የሚወስድባችሁ የሚበልጠውን ሆኖ የምትቀበሉ ከሆነ ምን ጥቅም አለው? ደግሞ የሚገርማችሁ የዚህ ዓለም አሰራር እንደዚህ አይነት መልክ ነው ያለው። ጌታችን በጾሙ ተራራ ላይ ከተፈተነባቸው ፈተናዎች አንዱ ነው። የዓለም ትልልቅ ፈተና ከሚባሉት ውስጥ አንዱ ይሄ ነው። ዓለምን ሰጥቶ ክብርን መውሰድ፣ ነፍስህን መውሰድ፣ ቀና ብሎ ዓለምን ሁሉ የዓለምን ክብር ሁሉ የመንግስታትን ክብር አሳየውና ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው ነው የሚለው። ይህንኑ ፈተና ዛሬ በአንቺ ፊት ያቀርባል። ወድቀሽ ስገጅልኝ፣ በጥሽ ማተምሽን ክርስቶስሽን ካጂ። አልወረደም አልተወለደም በይ፣ በቃ ቀላል ነው፣ ስገጅ። ከዛ በኋላ በረከቱን አካፈልሻለሁ ይልሻል። ጌታ ግን ምንድን ነው የመለሰው? ለጌታ ለአምላክ ስገድ፣ እሱን ብቻ አምልክ ተብሏል። አምላክ እሱ ነው፣ መኖሪያ እሱ ነው፣ አክባሪ እሱ ነው፣ ሰጪ እሱ ነው፣ ብልጽግናም ከሱ ነው። አምላክ ሲባል ይህን ሁሉ ያጠቃልላል። አምላክ ነው እሱ፣ ለእሱ ብቻ ስገድ። አምላክ ነው የሚያከብር፣ አምላክ ነው የሚሰጥ፣ አምላክ ነው ቀን የሚያወጣ። ለብዙ ሰዎች ቀን ያወጣ የሰማይ አምላክ ነው፣ ደጉ አምላክ፣ እኛ የምናመልኩ አምላክ ነው። ደጉን አምላክ ሸጠህ የምታተርፈው ገንዘብ የለም። ይሁዳ ሞክሮታል። በሰላሳ ብር የሸጠውን ያን ደግ ከሸጠው በኋላ ግን ሊሸከመው አልቻለም ጸጸቱ። ንጹህ ሸጥኩኝ፣ ንጹህ ሰው ሸጥኳል። ኃጢአተኛው ይሁዳ ኢየሱስ ንጹህ እንደሆነ መሰከር። ንጹህን ሸጭ የመጣዋል በተነው ይላል። ያን ገንዘብ በሚበተን ገንዘብ ነፍሳችሁን እንዳሸጡ የደም መሬት በሚገዛበት ሻጮቹ በሚጸየፉት ገንዘብ ከብራለ ብላችሁ እንዳታስቡ ቤተሰቦች። ጸሐፍት ፈሪሳውያን 30 ብር ከሰጡት በኋላ ያን ገንዘብ ተጸይፈውት ነበር። የደም መሬት ገዙበት ይላል። የገዛ ሻጮቹ የሚጸየፉትን ገንዘብ ወደን ክብራችን መሸጥ የለብን። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድም ይጠቅመዋል። ምን ያቀርባል ስለ ነፍሱ ቤዛ ይላል። ኢየሱስን ሸጠሽ እህቴ የነፍስሽን ኃጢአት ማን ይከፍልልሻል? ተደ በዘላለሙ ፍርድ በነጩ ዙፋን ፊት ስትቆይ ምን ትከፍያለሽ? የደሙን ክፍያ ደፍተሽ የደሙን ጽዋ ደፍተሽ ሄደሽ ጸጋውን ትተሽ ለነፍስሽ ቤዛ ምን ታመጫለሽ? ነፍስ እኮ ቤዛ ያስፈልጋታል። አልሳት እሳት ውስጥ ነው የምትገቢው። የነፍስ ዋጋ ቤዛ ማለት ምትክ ሟች ማለት ነው። ምትክ ሟች ካላቀረብሽ ትሞቻለሽ። ኃጢአት ደሞዝ ሞት ነው። ከልጅነት እስከ እውቀት ለሰራ ነው ኃጢአት ነፍሳችን ብላ ትከፍላለች። አለዛ ደግሞ ዕዳ ከፋይ ክርስቶስን አምነነው ነው ልንሞት የሚገባው። አምነው ሞቱ እንደተባለ እሱ ያለው በነፍስ ዕዳ አይጠየቅም። መስቀል ላይ የከፈለው ዕዳ ይቆጠርለታል። ግን ከሸጥሽውስ እሱን ከተውሽውስ ለገንዘብ ብለሽ ለመኖር ብለሽ ዛሬን ብቻ አስበሽ ክፉውን ዓለም መርጠሽ ከሄድሽ ከሄድክ ወንድሜ
ምንድነው ታዲያ መታመጣው ለነፍስህ? ይህ 80 ዓመት ምረስ ያል ከ80 ዓመት ያል ከዛ በኋላ ለዚህ ነው ጌታችን ሰው ነፍሱን ቢያጎድል ዓለሙን ቢያተርፍ ጥቅም ምንድነው ይላል። ሁሉ ጊዜ ሚዛን ላይ ማስቀመጥ ዓለም እና ነፍስ፣ ነፍስን ማትረፍ እና ዓለምን ማትረፍ። ሰዎች ብዙ ዓለምን አትርፈው አይተናል። ብዙ ሰዎች ዓለምን አትርፈው በልጽገው ያይ ችግር ቀን የሚሉት አልፎ የሚለብሱት ልብስ በስቶ የሚያደርጉት ጫማ በስቶ እርካታተው ባዶነት ተሰምቷቸው ለካ ለዚህ ነው የለፋሁት ብለው አይተናል። ምክንያቱም ዓለምን ብታተርፈው ሄደ ሄደ በባህሪው ዓለም የሚተርፍ አይደለም። ዝም ብሎ ጎዶሎ ነው ይሄ ሲሰራ፣ ዓለም ጎዶሎ ነው ሲሰራ። በፍጹም ዓለም ውስጥ ትርፍ የለም። እና ብልቄት ዓለም እየሰሩ ነው ለማትረፍ። ዓለም ላይ ያሉ አለጸጎች ሳይቀር በየቀኑ እየሰሩ ነው ለማትረፍ። ግን ገና ነው አላተረፍንም ነው የሚሉት። ለምን? ዓለም በባህሪዋ ተርፍ አታውቅም። ገንዘብን በሉት ምቾትን በሉት እርካታን በሉት መቆሚያ የለውም። ከዚያ ጉድጓድ የሚጠጣ እንደገና ይጠማል። በቃ ይሄ ዓለም ባህሪ ነው። እና የማይተርፍን ዓለም አተርፋለሁ ብሎ የወጣ ሰው ንፋስን እንደመከተል ነው የሚቆጠረው መንገዱ። ጠይቡ ሰው የተናገረውን ቃል እናንብበው እስቲ። ምን ይላል መጽሐፈ መክብብ ምዕራፍ ስራ ምዕራፍ 2 ቁጥር 17 ላይ ከፀሐይ በታች የተሰራው ስራ ሁሉ ከብዶብኛልና ህይወትን ጠላሁ፣ ሁሉም ከንቱ ንፋስንም እንደመከተል ነው። ከኔ በኋላ ለሚመጣው ሰው እተወዋለሁና ከፀሐይ በታች የደከምኩበትን ሁሉ ጠላሁት። ሰዎች የሚደክሙበትን ነገር ለራሳቸው እንኳን አያስቀሩትም። በቃ ደክሞ ሌላ ሰው ነው የሚወስደው ነው የሚለውና የምደክምበት እንኳን ለራሴ ለህይወት የሆነ ብዬ ያልኩትን ስመለከተው በቃ ጠላሁት ነው። ከፀሐይ በታች ያለውን ነገር ጠላሁት ይላል። ያ ማለት ምንድን ነው? ከፀሐይ በታች ያለውን ነገር መተውና አለመስራት፣ እጅና ሰብስቦ መቀመጥ፣ ስንፍናን እንደ ትልቅ የህይወት ፍልስፍና ማስተማር አይደለም የጠቢቡ ሰለሞን ትምህርት። ግን ሰዎች ተስፋ አድርገው ልባቸውን የሚወድቁበት ጥለውበት የሚኖሩበት አይደለም ነው ይሄ ዓለም። አጠቃላይ አትርፈ ነው የምንኖረው ዓለም አይደለም ማናም ነው ዓለም ነው። እና በቃ ሁሌ ትርፋ ተርፋላችሁ ስታስቡ የማይተርፍ ዓለምን እንደምትከተሉ እወቁ። ነፍሳችሁን ደግሞ እያሰባችሁ በነፍሳችሁ ሚዛን መኖር አለባችሁ። እግዚአብሔር በልባችሁ መዝገብ ላይ በልባችሁ ወንበር ላይ መቀመጡን እያረጋገጣችሁ ጠዋትና ማታ ኑሩ። እንደውም ዘወትር ለጸሎት የተዘጋጃችሁ ሁኑ። ዘወትር በጸሎት ትጉ የሚለን ጌታ ኢየሱስ ክርስቶስ ለምን እንደሆነ ታውቃላችሁ? እግዚአብሔርን እንድታስቡት ዴይ ቱ ዴይ በቃ በየቀኑ ለምን እሱ ያስፈልጋችኋል። የህልውናችን ሰሪና የህልውናችን ህልውና ነው። እሱን እያሰብን ካልኖርን ህይወታችን ባዶና አደጋ ውስጥ ስለምትወድቅ ነው። እና ሰው ነፍሱን ቢያተርፍ ነው የሚበልጥበት ዓለሙን ከሚያተርፍ ይላል እግዚአብሔር ቃል። የሰማነውን በልቦናችን ይጻፍልን። አጋፔን ሰብስክራይብ ሳታረጉ ትምህርቱን ላይክ ሳታረጉ አትወጡ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።